እሺ እና እንዴት ነበር ሳምንታችሁ? ሳምንታችሁ በጣም አሪፍ ነበር። ነበረ ስትጽፎ ከረምካ እንደ ጉድ ነው የጽፎው። ያማራል በደንብ አይታለች ማለት ነው። መጽሐፍ ጽፋ ነው። ኧረ እኔ ርቦኛል፣ ግን የምርም የማውራት አቅም የለኝም። ይመጣችን በመጣ ምግቡ ይመጣ አሪፍ ነው። ምግቡ ከመጣ በኋላ ብቻ መቼ ነው ማይረብሽ? በጣም እኔ ምን አስታውቄ ለሚሳይረ ሲርበኝ ክረምት ቦታ ነስዋር በጣም ቶሎ ቶሎ ነው ምግብ ቶሎ ቶሎ ማስበላት። በቆሎና ክረምት ደግሞ በቆሎ ወይ በቆሎዬ ከውሃው ጀመርሽ። ጸጉርሽ እንዴት እንደሚያምር ገላገለሽ ክረምቱ። ውይ በጣም ስ ቆንጃ ነው። እኔ አሁን ጸጉር ያስቸግረኛል መስልም ለክረምቱ ልብስ ነው የሚያስቸግረው ለክረምት። ለእኔ ጸጉርም ልብስም ሁሉም ያስቸግራል፣ ግን ክረምት ያስዘንጣል። ያው ካለው ማለት ቶሎ ቶሎ መቀየር አይመች ብቻ ያሳብጣል። ግን እኛ እንደዚህ እየለበስን እንዲያለን ማለት ነው። ይሄ አሁን እዚህ ጥሩ ነው። የመስተንግዶ የሚሰሩ ልጆቹ የሚለብሱት አጫጭር ልብስ ምናምን እንዴት ነው በዚህ ብርድ ሬዚስት የሚያደርጉት? በጣም አስቸጋሪ ጥያቄ ነው። በጣም የሚገርመው እንደ ግዴታ ሆኗል መሰለኝ። ብርድ ስለሆነ ብቻ ሳይሆን ኖርማሊም ለምን አጭር እንደሚለብሱ ራሱ ግራ ይገባኛል። ሌላም ጊዜ ማለት ነው ያስተናግዱ ንጻጋ ነው ለምን አጭር የሚለበሰው? ትልቅ ዘሱ ትልቅ ጥያቄ ነው። እንትን አሁን ይመስለኛል ይሄ ባለቤቶች፣ የመጠጥ ቤት ባለቤቶች በተለይ አሁን ስጋ ቤቱ ሰው የሚስቡበት አንደኛ መንገድ ሆኗል። በፊት ምግባቸው ቆንጆ ነው ማለት ነው፣ ምግባቸው ቆንጆ ነው ወይ መጠጡ ቆንጆ ነው ምናምን ተብሎ ነው የሚታወቀው። አሁን ላይክ እንደ አንድ የደንበኛ መሳቢያ መንገድ ሆኗል። ላይክ አስተናጋጆቹን አጫጭር ቀሚስ ያስለብሷቸዋል። ቀሚሳቸው አጫጭር ደግሞ ይመቸስ አትሉ ይስባል ተብሎ ይታሰባል። ሰው ይዝልናል ማለት ነው። ሰው ይዝልናል ተብሎ ስለሚታሰብ ነው እኮ። ባይሆን ኖሮማ እንዴት አያደርጉትም ነበር? ኤቭሪዌር አሁን ስጋ ቤት፣ ባሮች፣ መጠጫዎች፣ ኢቨን ካፌዎች ምናምን እና አጫጭር ሆኗል። ሆቴሎች ምናምን አጫጭር ነው። ትክክለኛ የመሳቢያ መንገድ መሆን ያለበት ለምሳሌ እኔ አሁን አንድ ባር ውስጥ ወይም መጠጥ ቤት መግባት ብፈልግ የምፈልገው ነገር ካለ ወይም ደግሞ በስነስርዓት የሚያስተናግደኝ ሰው በስነስርዓት ሰው መሆኑ ራሱ በቂ ነው እንጂ አጭር ስለለበስ ስላለበሰች አለ። ግን አሁን ምንድነው እንደ ግዴታ ተቀምጧል ይሄ የዌስተርን ካንትሪ ዌስተርን ሚዲያ ላይ ያለው ነገር። ምክንያቱም እነሱ ዩዝድ ኦሪየንትድ ሶሳይቲ ናቸው በብዛት ያሉት። ስለዚህ ፎከስ የሚያደርጉት ምንድነው በተወሰነ እድሜ ክልል ማለትም በ20 ዓመት በ30 ዓመት እድሜ ክልል ያሉ ሰዎች መልካቸው ወጥ የሆነ አቋማቸው የሚያምር እነሱ ላይ ነው ፎከስ የሚያደርጉ። ለእነሱ ወጣትነት ማለት እሱ ነው። ያ ሙሉ ለሙሉ ኮንቨርት ሆኗል ወደኛ ሀገር ማለት ነው። ስለዚህ ምንድነው ሌሎች ሴቶቻችንም የሴትነት ቁንጮ ማለት ይሄ ነው። እና ነጮቹ ይሄ ዌስተርን ካንትሪ ላይ ዌስተርን ሚዲያ ላይ የሚያስቡት ሀሳብ ምንድን ነው? በብዛት ይሄ በተወሰነ እድሜ ክልል ከ20 ዓመት እስከ 30 ዓመት መልካቸው የሚያምር አቋማቸው ወጣ ያለ እነሱ ላይ ፎከስ ያደርጋሉ። ለምንድን ነው ማቴሪያሊዝም የሚባለው ነገር አለ። ይሄ የተለያዩ ፕሮዳክታቸውን ለማስተዋወቅ ለምሳሌ ልብስ ሊሆን ይችላል። ቢዩቲ ማርኬቱ ሞር የሚዩት ወጣቶች ናቸው። ወጣት ማለት ወጣትነትን ከልጅነት ወጣትነትን ውበት ጋር ያያይዙታል ማለት። ስለዚህ ለምሳሌ ቢዩቲ ማርኬት ላይ ሜካፕ፣ የጸጉር ብንመለከት ልብሶቻቸውን ለመሸጥ ፕሮሞት ለማድረግ ፊልማውን እዛ ጋር በጣም ይሸጣል። ፊልም ራሱ በጣም ይሸጣል። ስለዚህ ቆንጆን ነገር በማሳየት ቆንጆን ነገር በመስጠት ያን ነገር ፕሮሞት ማድረግ ነው የሚፈልጉት። አጭር ቀሚስ ቆንጅነትን ማድረግ ያ ነገር ወደኛ ሀገር ኮንቨርት ሆኖ ሲመጣ በትክክለኛ ቦታና ጊዜ ቆንጆ የሆኑ ሴቶችን ወይም ደግሞ አጫጭር ቀሚስ እየለበሱ እንትን ማለት ችግር የለውም። በትክክል ለምሳሌ አንዳንድ ማስታወቂያ የሚሰሩ ሰዎች አሉ እና አንዳንዴ ኤክሴፕሽናል ሊፈልግ ይችላል። አቋም ያላቸው መልካቸው የሚያምር እንዳለባበሱ፣ ግን ምንድን ነው አቋምና መልክ የማይጠይቅ ስራ ላይ ደግሞ ሊጠይቁ ይችላሉ። አሁን ይሄ የባር ሰው መሆን በቂ ነው። ጥሩ ማስተናገድ ከቻለች፣ ጥሩ የስራ ልምድ ካላት፣ ጥሩ ስነ ምግባር ካላት እና ደግሞ ደንበኛ ወይም ደግሞ ቪክተሙ በደንብ ያ ፕሮዳክት እስካለለት ድረስ ያ ነገር በቂ ነው ብዬ አምናለሁ። ያ ነገር በደንብ እኛ ላይ ተጽዕኖ አመጥቷል ልላችሁ። እኔ በጣም ነው የምቃወመው ይህንን ነገር። ማለት ሴት ልጅ ስታስተናግድ አጭር ቀሚስ በማድረጓ ደንበኛ ትስባለች የሚል አባባል ለእኔ ድራግ ሴትን እንደ ሸቀጥ ከማቅረብ ውጭ የተለየ ነገር መስሎ አይታየኝም። በቃ እዛ ጋር ከፈለክ መጠጥ አለ፣ ከፈለክ ደግሞ እነሱም አሉ አይነት ነገር ነው። እና ልክ እንደ መጠጡ እኩል ነው ማለት ነው እንደ ሸቀጥ እየተቀመጡ ያሉት። እና በጣም ትክክለኛ ነገር ነው ብዬ አላስብም።
በቂው ነገር ሰርቪሱን ልጆቹ ሰርቪሱን መስጠታቸው ነው። ሱሪን ቢያደርጉ ረጅም ቀሚስ ቢያደርጉ ይሰጣሉ። ሰጥበት ኤሪያ ላይ ያሉ ሴቶች እነሱን እንደ አንድ ማርኬቲንግ ስትራቴጂ ልትጠቀሚያቸው አይገባም ማለት አጭር አስደረገሻቸው። ከዛ በኋላ ስፔሻሊ ደግሞ መጠጥ ቤት ሲሆን ሞሮፍ ይሄ ታርጌት እንትናቸው ወንድ ከሆነ ያው ብዙ ጊዜ ግሩፕ ሆኖ የሚጠጣው ምናምን እንደሱ ከሆነና በሱ ከሽ ሊያደርጉ የሞከሩ አይነት ሜንታሊቲ ከሆነ ያላቸው ዊች ኢዝ በጣም ፌል አድርጓል። ሰርታ ኦልሬዲ በፈልጋ መርጣ ሰርታ የምትኖረዋን ሴት ኢናደር ዌይ እንደ ማርኬት እንትን ማቅረብ ማለት ነው። ይሄ ውጭ ኢንዱስትሪ የሚፈልገው አሁን ኢንዱስትሪ የሚፈልገው አሁን ቅድም እንዳልከው የቢዩቲ እንትኖች ሊሆኑ ይችላሉ፣ የሞዴሊንግ ምናምን። ግን ስቲል ደግሞ እኔ እነሱ ላይ ጥያቄ ያለኝ ኖርማላይዝ መደረግ ያለባቸው ነገሮች አሉ። አሁን ለምሳሌ አሁን በጣም እኛ ሀገር ራሱ በጣም ቅርብ ጊዜ ነው የፕላስ ሳይዝ ሞዴል ምናምን መምጣት የጀመረው ምናምን፣ እና ስታንዳርድ ያደረግናቸው ነገሮች አሉ። አረቢክ ሉክ ያላቸው ይሄ ቀጭን አፍንጫው ስልካካ ቀይ ምናምን ምናምን፣ ይሄ ቆዳ ኮሚኒኬት ማድረግ ምናምን፣ እና እነዚህ ነገሮች አዎ እየተሰራባቸው ነው ምናምን። ግን አሁን እስቲ መቅረት ያለባቸው ኮንሲደር እንደ ስቴሽን አሁን ትልልቅ ስቴሽን እዚህ ሀገር እንደ ሀገር የምናያቸው ትልልቅ ድርጅቶች ተመዝነህ ውበት ኢቫሉዌት ተደርጎ የምትገባበት ዊችዝ ቆንጆ የእነሱን ቁንጅና ሌቭል አሟልተህ ነው ስራ የምትሰራው ዊችዝ ሮንግ ማለት ነው። ፕሮፌሽናሊ አንተ ሲቪክ ለምን ሲቪክ ኮሚኒኬት አድርጎ አይገባም? አንተ እየተማርከው የሰራው ኤክስፒሪየንስ ብቃት ኮሚኒኬት አድርጎ አይገባም፣ ብቃትሽ ኮሚኒኬት አድርጎ አይገባም። እና ሌሎችም ሙያዎች ሲታዩ ለምሳሌ ጆርናሊስት ሆስት ለመሆን አንከር ለመሆን ይሄ ቪዥዋሊ ኮሚኒኬት የሚደረግባቸው ስራዎች ለመሆን ኦር ደግሞ ኤኒ አሁን ከወንዶች ጋር አሁን ይባላል አለ እንደውም የሆነ ወገዳ ቀልዳለ የኢትዮጵያ ሕዝብ በግምት እንት ይሆናል። ከዛ ወንዱን ደግሞ አንተ ስሙን ንገረኝ አይነት ነገር ይሄ በጣም ፌር ያልሆነ ምናምን በቃ ይሄ ቪዥዋሊ ኮሚኒኬት እያደረጉ ሰውን በቃ መልክክ ሲቪ ሲሆነ ማለት ነው ሉክክ ሲቪ ሲሆነ ያ ደግሞ ለፍቶ ጥሩ እዚህ ደረጃ ላይ የደረሰውን ሰው ብሬክ ዳውን ማድረግ ባይወይ እነዚህ ነገሮች ቅድም ያላቸው ሆቴል ባር መስሪያ ቤት ምናምን ስለሆነ ሳይሆን እኔ ይሄ ነገር የሚጀምረው እኛ ማህበረሰብ ውስጥ ነው ብዬ ነው የማስበው። ላይክ ቤተሰብ ውስጥ ከዚህ በፊት አውርተናል መሰለኝ ይሄን ነገር ቆንጆ ሴት ካለች ኢቨን ቤተሰቡ ያን ያህል ኢኮኖሚስታስ ጥሩ ባይሆን ራሱ በሱ ያልፍልናል አይነት ተብሎ ራሱ ትቀመጣለች። ገብሻላ? እና መልክን መመንዘር አለ ከስራ ውጭ ላይክ ጥሩ ባልታመጣለች በር መዝጊያ ሆነ ባልታመጣለች ሀብት ታመጣለች ምናምን የሚል አይነት አስተሳሰብ አለ። ስለዚህ ምንድነው ቁንጅናን ነገሮችን በቀላሉ የማኛ ዘዴ አድርጎ ማሰብ ማህበረሰብ ውስጥ ነው ያለው። ከዛ በኋላ ነው ወደ መስሪያ ቤቱ ሲሄድ ምናምን ሰዎች እንዳልሽው አሁን አንቺ ሰዎች በሜሪት መወዳደር ሲገባቸው በብቃት መታየት ሲገባቸው ላይክ ጥሩ ሉክ ስላላቸው ብቻ የስራውን እድል ይወስዱታል። ግን ያ ፌር አይደለም። ግን ዳርቶ ማለት ነው ማህበረሰብ ሜቢ እንደዛ ብሎ ያስብ። ግን ይቺ ልጅ ተማረች እንበል ከወንድ እኩል የሚፈለገውን የትምህርት ደረጃ በቃት ምናምን አምጥታለች እና መልኳ ቆንጆ ካልሆነ ለምሳሌ እንበል ጋዜጠኛ ነች ሆስት መሆን ትፈልጋለች እንበል። ስለዚህ ስትሄድ ማለት ነው ታይታ መልካ አይ አንቺ መልክሽ ለስክሪን አይሆንም ምናምን የሚባለው ነገር በጣም ቱማች ነው የሚመስለኝ። ምክንያቱም እኔ የማስበው ምንድን ነው ማናቸውም ሰው ለዛ ስክሪን እንዲመች አድርጎ ማድረግ ይቻላል፣ በሜካፕም በምንም ይሁን በምንም ይሁን። ግን ገና ለገና አይ አንቺ ለስክሪን አትሆኝም የሚለው አባባል ግን በጣም ዲስክሪሚናቶሪ ነው፣ ትክክለኛም አይደለም ብዬ ነው የማስበው። እና እንዳልከው ሴቷ ምን ልታስብ ነው ማለት ነው ኦኬ ቆንጆ መሆን አለብኝ፣ ስለዚህ ይህ ሁሉ የለፋሁበት ትምህርቴ ምናምን በሙሉ በዜሮ ሊባዛ ነው ማለት ነው። ስለዚህ ኔክስት ታይም ከእሷ በጣም በደረጃ ያነሰች ግን እንዳልከው እሷ ቅድም እንዳለችው እንደዚህ መሆን አለባት ተብላ የምትታሰብ ልጅ ምንም የትምህርት እድል ባይኖራትም እዛ ጋር ልትሄድ ነው። ስለዚህ ምንድን ነው እያደረገ ያለው ለሴት ልጆቻችን ማለት ነው ኦኬ ስለዚህ መልኬ ላሳምር ምን ልበል እንጂ ነገ ጠዋት በዚህ ነው እንጀራ ማገኝ የሚል አመለካከት በጣም ትክክለኛ አይደለም። ማለት አንዳንድ ጊዜ ሜሊ ሚዲያ ላይ ምናምን ትክክል ነው የሚሉ ሰዎች አጋጥመውኛል። አሁን መልኳ ካላማረ ታዲያ ቲቪ ላይ ምን ትሰራለች ይችላሉ። ግን ይህን አልቀበልም። አሁን ምንድን ነው ይሄ ከውጫዊ ገጽታ ይሄ ከላይ ካለው ነገር የበለጠ ውስጣዊ ማንነታችን ላይ ጭንቅላታችን ላይ መስራት ያለብን በብዛት ምክንያቱም ዛሬ አልበላም እንዲሉት ድምፅ እየበላ በደንብ ብላ እና ይቅርታና በጣም ነው የሚጣፍጠው። እነሱ ራሱ በጣም ተመችቶኛል እና ምንድን ነው እነሱ ራሱ መልክ አላፊ ጠፊ ነው፣ መልክና እድሜ ሊንክ ያደረገ ነገር ነው እና
እድሜ በጨመረ ቁጥር በእንደዚህ አይነት ሁኔታ ውስጥ ያለፈች ልጅ 35 ዓመት ምናምን ሲሞላት ራሷን ኮምፒት ማድረግ የምትጀምረው ከ20 ዓመት ወጣት ጋር። ስለዚህ ምንድነው ኮንፊደንሷ ራሱ ይወርዳል። እድሜ ከጨመረ እናንተ የምታወራው? አዎ ይወርዳል። እድሜዋ ምክንያት ምን መሰለሽ? እድሜና መልክ ተያያዥነት ነገር ነው። አሁን ለጊዜ ኢንዱስትሪ ወጣቱ አይቆይም ነው። አሁን በስነ ስርዓት መስራት ያለባት ጭንቅላት ወላይ ነው። እናትና አባቶች ራሱ ለልጆቻቸው በጣም ቆንጆ ሆኑ፣ ሴቶች ራሱ ቆንጆ ቢሆኑ መልክሽ አብሮሽ ይኖራል። ነገር ግን መልክሽ አብሮሽ አይኖርም። ቆንጆ ነሽ፣ ከምንም በላይ ግን ጭንቅላትሽ ላይ መስራት እንዳለባት ማቹሪቲ ላይ፣ አመለካከት ላይ፣ ህይወትን የማይውበት አንግል መነጽር ራሱ ከፍ ማለት አለበት። ይሄን ነገር ከቤተሰብ ነው እሱ እንዳለው ከቤተሰብ ነው መሰረት መያዝ ያለበት ማለት ነው። ስለዚህ እናንተ ምን ታስባላችሁ? እስኪ እንደው እንደው ጠይቃችሁ ቲቪ ቲቪ ላይ ሆስት የሆነች ልጅ ማለት መልኳ ባያምር ነገር ግን የምትናገረው ነገር የሚስብ ምናምን ቢሆን ትመለከታላችሁ? ጀንዊሊ በሀቅ መልሱ። እኔ እውነቱን ለመናገር ሁሉም ነገር የራሱ ድርሻ አለ። አንድን ነገር ለማየትም ለመስማትም ላይክ ቫሉ የለውም አልልሽም። አንድ ሰው ቆንጆ መሆኑ በራሱ ቁንጅና ማንም ሲወዳል የሚጠላው ሰው የለም። ግን ደግሞ እኔ አሁን ለምሳሌ በኢትዮጵያ ውስጥ ባሉ የቴሌቪዥን ጣቢያዎች ውስጥ በጣም የምታከብረው እና የምትወደው ሰው ማን ነው ብትይኝ፣ ደግሞ ላይክ ይሄ በመልክ በምናምን መመዘኛዎች ሰዎች ላይቀበሉት የሚችል ሰው ነው። ኦኬ። ለምን አቀራረብ ፍሎ ላይክ የሚያወሩበት መንገድ በጣም ብዙ ጎበዞች አሉ፣ እድሉን ያገኙ። በዛው ልክ ደግሞ ዝም ብለው በመልካቸው ላይክ አንቺን መንደርሽ አሁን አንቺ ቀይ እንደሆንሽ ታቃያለሽ ለቀለ ነገር ላይ እና እኔ በዛ ዓለም እና በመልኩ ብቻ የተቀመጠም ሰው ታገኛለሽ። ስለዚህ ምንድነው ተመልካቹ አኔ ሁሉ ግዜ ማተር የሚያደርገኝ አሁን ከቤተሰብ እንጀምር እንጂ አሁን እሱም እንዳለው ቤተሰብ ሰዎች ከመልክ ይልቅ ስብናቸው ላይ አምሯቸው ውስጥ ያለውን ነገር አጉልተው እንዲያድጉ ማድረግ which is good። ከዛ በተጻራሪ ግን እኛ እንደ ተመልካች እንደ ህዝብ ገብሻላ የትኛውን እናገን ነው የትኛው ሰው የተሻለ ፋይናንስ አቅም መፍጠር ይችላል በየትኛው መንገድ ካልሽ ሐሳብ የሚሸጡ ሰዎች እዚህ ሀገር ብዙ ጊዜ ገበያ ይላቸው ገብሻላ ምን ገበየው ነገር አብዛኛው ለእይታ የሚመች ነገር ነው። ብዙ ሰው አስተያየት የሚሰጠኛል አሁን ለኔ ፕሮግራም አለ አይደለም ስለ ጤና ስለ ማህበራዊ ህይወት ምናምን ነው የምናወራው። ግን አብዛኛው ጊዜ ለምሳሌ ሬት የምትደረገው በምን ያህል ሰው አየኝ ሶሻል ሚዲያ ላይ በሚለው ከሆነ አንድ ሴት እዛ ጋር አለም ስራሷን ኤክስፖዝ አድርጋ ኔክድ ሆና ዛሬ እንደዚህ ነኝ ልብሴ እንደዚህ ነው ምናምን ከምትለው የተሻለ የኔ አይታይም። የኔ ሞርቁም ነገር ሊሆን ይችላል ጥናት ተደርጎበት ሊሆን ይችላል። ስለዚያ ቻሌንጅ ነው። ለምንድነው ቻሌንጅ የሚሆነው ካልክ ቀጣሪ ሰዎች ምን ያህል ሰው አይቶሻል የሚለውን ይፈልጋሉ አይደል? ስለዚህ ሬት የምትደረገው ባየሰው ቁጥር ከሆነ እዚህ ጋራ ቅድም አንተ እንዳልከው ቁም ነገሩ ሳይሆን ቁም ነገር ያለው ነገር ከሆነ የሚስበው ለምትለፋው ሴት በጣም ዲስከሬጅ የሚያደርግ ነገር ይሆናል ማለት ነው። እና የሆነ ጊዜ ላይ እንዲሁም የተወሰኑ አስተያየቶች ደረሱ ይመስላል በጣም ተሻሽለሻል ና ምስሉ ደግሞ ደስ አለኝ ማለት ቶፒኩን መስሎኛል። አይ ጸጉርሽና አለባበሱ ተሻሽሎ ድሮ ታስታውሳላችሁ የኢትዮጵያ ሬዲዮ ላይ የሚቀርቡ ትረካዎች ነበሩ ከመጽሐፍት አለ ምናምን ድምፅ ነበረ የምንሰማው ሰው ከመልክም ብቻ ሳይሆን ከቆንጆ ድምፅ ራሱ እኔ ለምሳሌ እንደዛ እየወደድኩት እንትና አለም ነዋሴ በእውነት መልኩ እስከተወሰነ ጊዜ ድረስ አላቀውም ነበር ግን በጣም ነበር በድምፁ ብቻ ማለት ነው። ሰዎች ከመልክም ብቻ ሳይሆን ከድምፅም ጋር አታችመንት ይፈጥራሉ። እና ይሄ ቁንጅና ሲባል አሁን የመልክ የተክለ ሰውነት ቁንጅና ብቻ ሳይሆን ቆንጆ ነገር ወደ ሳይዝ ወርዷል ብዬ አስባለሁ። እኔ ምንድነው ሰዎች አሁን 40 ደቂቃ 25 ደቂቃ 30 ደቂቃ ምናምን ያለ ነገር ለነሱ በመልክ ብቻ ያስቀያሚ ነገር እየሆነ ነው። ትግስት እየጠፋ ነው ወሻላ ብዙ ሰው ስልኩ ላይ ነው እንዳልሽው ስልኩ ላይ ደግሞ ላይክ ቀድም ሜጀር እንዳረክሽበት ዩቲዩብ ላይ ገብቶ የሚያየው ነገር ረዘም ያለ ሲሆን ጊዜውን የሚወስድበት ሲሆን አይወድም። ሁሉም ሰው አጫጭር ነገር ይወዳል። ሰው አጭር ነገር በጣም ቆንጆ እየሆነ ነው። ኦኬ። የተመልካቾችን ቁጥር የሚቀንሰው ይሄ ስለመልክ ያላቸው ነገር ብቻም ሳይሆን አብዛኛው ሰው ስልቹ ወደ መሆን በጣም አጫጭር ኮንቴንቶች ላይ ፎከስ ወደ ማድረግ ሄዷል። ገብሻላ? እና የኛ አሁን ፕሮግራሞቻችንን ሰርተን የምናቀርብበት ፎርማት ምንም አይነት ብታሻሽው ኮንቴንቱ በጣም ለሀገር የሚጠቅም ለልጆች ለቤተሰብና የሚጠቅማል የሚለው ነገር አይደለም ፎከስ የሚሆነው። ላይክ ምንድነው አየሩ ላይ የሚወራው ነገር ሰው ላይክ ቢሮስን ተማሪው ምናምን ነው አይደለም ያ ሁሉም ቦታ ምን እንገናኛቸው ሰዎች የኛ የትኩረት አቅጣጫ የት ጋ ነው የሚለውን የሚነግሩሽ። እና ብዙ ጊዜ መልክም ብዙ ጊዜ አደጋ ውስጥ ይጥላል ደሞ አሁን በመልክም እኮ ወደ ላይ ይወጡና ሰዎች ዝናው ይመጣል ሁሉም ነገር ይመጣል ግን አያያዙን ካለማወቅ
በጣም ከባድ ፈተና ይገጥማቸዋል። ትንሽ ትልቅ ዋጋ ያስከፍላቸዋል። እና ለከሚዲያም ብቻ ሳይሆን በግለሰብ ህይወታቸው ውስጥ ራሱ እስከ መጨነቅ ከብሻላ ከባድ የሆነ ፈተና ውስጥ ይገባሉና ይሄ ሰው እያንዳንዱ ነገር ላይ ያለው በእንትን ብቻ የሚወሰን አይመስለኝም። ብዙ መዋጮ አለው። ላይክ የቀነሰበት ከቁም ነገር እየተላቀቀ የመጣበት ነገር አሁን ሲኒማ የሚገባ ሰው አለ የአንድ ሰዓት የሁለት ሰዓት ፊልም ለማየት ይቀነሳል። ለምን ሰዎች በቃ ከታክሲ ሰልፍ በኋላ ምናምን እንደገና ታክሲ ውስጥ ስልካቸው አለ ማየት የሚፈልጉት አጫጭር ነገር ነው። በኋላ ያየዋለሁ ብለሽ ፕሮግራም የምትይዥለት ነገር እየጠፋ ነው የሚሄደው እና ዋናው ነገር ግን ምንድን ነው? ግን ወንዶች ላይ አለ። አሁን ወንዶች ለምሳሌ ያላቸው ፕሮፌሽኖች ላይ በሙሉ ወንዶች ደግሞ በዚህ ይሄ ሌትስ ቢ እንትኑ አንከር ሊሆን ወይም ጆርናሊስት ቢሆን ሆስት ቢሆን ምናምን ወንድ ቢ ሲመጣ ከፍሎ ከሚናገርበት አንደርስታንድ ከማድረጉ ዴቭስ ከሚያወራው ነገር ውጪ ሉክ ምናምን ተብሎ ይሄ ከሴቶች ውጪ ወንድ የሚጠየቅበት ፕሮፌሽን ጠየቃ ስፖርተኛ ምናምን ካልሆነ በስተቀር ሊወዳደር ምናምን ካልሆነ አሁን በብዛት እንደዚህ ሞዴሊንግ ምናምን በእኛ ብሶ ይለም ያ ሞዴሊንግማ የእውነት ይጠየቃል። ልክ መልክ መጠየቅ ሳይሆን ነው አሁን አንድ ወንድ ተቅለቁመናውን በማስተካከል ገብሻላ ብዙ ወደ ጂም ይሄዳል። አንዳንዶች ለጤና ብቻ ለጤና ብሎ ያደርጉታል። አንዳንዶች ደግሞ ላይክ ለስራውን ለምሳሌ ሞዴሊንግ የሚሰራ ሰው ተቅለቁመናው ማስተካከል አለበት። ሞዴሊንግ እሺ መቼም ያሳያል። ቲቪም ላይ የሚሰራ ሰው ጥሩ ነገር ቢኖረው ማንንም አይጠላም። ነው ለያከለው አሁን ስንወዳደር እየተባባልን አይደለ? ኦኬ የሆነ ቦታ ላይ ለሪኳየርመንት ወንድ ሲጠየቃል ወይ ማማር አለበት የባዲው ትክክለኛ ኮድ ሚዲያ ነገር አስተውል ጆርናሊዝም አምጣውና እንደምን አሁን ለምሳሌ ሙያሽ ለምሳሌ አንድ የጤና ባለሙያ አገልግሎቱን የሚያስፈልገው አይደል? ለምክርም ብትፈልጊው እንዲያክምሽም ብትፈልጊው ግዴታ መልኩ ምናምንም አያረግልሽም። የምታዩ ላይክ ምን ያህል አመት ሰርቷል ብቃት አለው ወይ ሰዎች ሪኮመንዴሽን እንፈልጋለን አይደል? ይሄና ነገር አሞኛል ብለሽ ስጠይቂ ሰዎችን ጠይቂያለሽ። አዎ ልክ እንደዛው ላይክ እኔ በጾታ ያን ያህል ልዩነት ያለው አይመስለኝም እነሱን ለመናገር። ሉክ ጥሩ አይደለም ወይም ደግሞ አሁን እንዳንቺ ጠይቂ ያቃለው ጋዜጠኞች ብለሻል እነሱ በቃ የሉክ ሪኳየርመንቱን አናሟ አታሟይም የተፈለገ ጎበዝ ብትሆን ሰው ተባረረች እንደሱ ወንዶቹ ፌስ ያደርጋሉ ወይ ነው ሊጠይቅ ለምን ያደርጋሉ ለምን የሚወሩት ነገሮች ምን መሰለ ሴቶች አሁን ለምሳሌ አንዳንድ ጊዜ ትንሽ ጀማሪዎች ሲያወሩ ሰማለሁ እንደዚህ አይነት ነገር ለመስራት ሂጂ ሴትነቴን ተጠየቅኩኝ ነው መልኩም ብቻም አይደለም ሶሻል ዲማንድ የሚደረግባት ነገር አለ የሆነ ነገር ስለማለፍ ስራም ሆነ ሚዲያም ሆነ ኤኒ ቦታ ሴትነቴን ሰዎች ፈለጉት ሲሉት ሰማያች ይሄ ሴቶች ብቻቸውን ሊገጥማቸው የሚችለው ነገር ይሆናል። ወንድም ደግሞ በአቋሙ ባነጋገሩ ታዩ ራሱ ይሁን በአወራር በአክሰንት አረፋው ይገጥመዋል። ይሄ ላይክ ወንዱ እንዲሆንኩኝ በመልኬ ምክንያት ብሎ ኮምፕሌንስ ያደርግ አንሰማውም እንጂ ማንንም ሰው በእንደዚህ አይነት ነገሮች ውስጥ ተጎጂ ሆናል ብዬ ነው ማሰው። ማምለጥ የሚችል አይመስለኝም። ግን በሴቶች ይገናል ሴቶች ይገናል በሴቶች ይገናል ስልሽ ምን መሰለሽ በእኩሌታ ሊኖር እኮ አይችልም። ግን ወንዱም ግን ተጠቂ ነው። እኛ ግን እንደናንተ ወጥተሉት ኮምፕሌንት ምኑ ማለት እኔ አይዶንት ቲንክ በጭራሽ ሊወዳደሩ ሊነጻጸሩ ማለት አይዶንት ቲንክ ወንድ አንድ ወንድ ጆርናሊስት ከተፈለገ በቃ ይሄ የሚያስፈልገውን ቱን ሪኳየርመንቶች አሟላ ገባ ነው የሚሰማኝ። ይሄ ዘ ሆል ቲንክ አሟላ ማለት ነው እንጂ እንደ ሴቷ ምንም ቆይ ሆነስሊ ስፒኪንግ ማለት ነው እንዳስተዳደጋችን ከተማ ያደገ ሰው ገጠር ያደገ ሰው አለ ሁለቱም አንድ አይነት ፊልድ ሊማሩ ይችላሉ። ላይክ ጋዜጠኝነትም ቲያትርም ምናምንም ይማራሉ። ሰዎች ከልጅነታቸው ጀምሮ ይዟቸው የሚያድርግ የሆነ ያወራር ዘይቤ አለ አይደል? ስናነብ ዘይቤ ያለን ስናወራ ያወራር ዘይቤ ያለን ሶ ሰምተ ነው ይሄማ በከተማ ቋንቋ ስክራች አለበት ምናምን አንልም አንልም። ኖ እኛ ለሀገር ኖ ኖ ሚዲያዎቹ እኛ ኮነ ነውልሽ እያንዳንዱ ሰው ኮነ አይደል በየቦታው ያበላሽ ይችላል። እኔ አሁን አምናለሁ እኮ እንደዚህ አክሰንት ምናምን ወይ ትሬን ተደርጎ መስተካከል አለበት ሚስተካከል ከሆነ ካልሆነማ ኖ ኦፍ ኮርስ ወደ ጆሮ ሚገይ እኮ ይሄ ማለት ምን መሰለሽ በአነጋገር ምሳሌ ሰጠውሽ እንጂ የሰው ልጅ በፊቱ ላይ ባለ ችግር በተግለቁመ ነው በምንም አይነት መንገድ ቻሌንጁ ይገጥመዋል። መጣሉ ሊያይ ይችላል እንጂ ያለው መሬት ላይ ገጥማቹ ያቃሉ። እኔ መሬት ላይ ሁን ለምሳሌ እኔ አልገጠመኝም ግን እኔ ግን ሴት ገጣሪ ገጥመኝ ስለማያቅሷ ነች ብዙ እና ሴቶችን ትቀጥራለች ሴት ቀጣሪዋ ከወንዶች ይልቅ
ፌሚኒስት ነች ሊለው እንቀልድ እንጂ እንቀልድ እነሱ ቆረ ሰፖርት መደረግ አለባቸው። ግን ያው የምታየው ነገር እንዳለ ትሬንዱ ምንድነው ዲስ ዴይስ ያው ሴቶቹም አክሴፕት ያደረጉት ይመስላሉ አብዛኞቹና አንድ ቦታ ሲሄዱ ቆንጆ መሆን አለብኝ በቃ የሆነ ኢምፕሬስ ማድረግ አለብኝ የሚል ነገርና እኔ እንዴት ነው የማየው ላይክ ራስህን እንደሸቀጥ አድርገህ አመቻችተህ ከማቅረብ የተለየ ነገር የለውም። ምክንያቱም እዛ ጋር ሊሄድ ልሸጥ የሄድኩት ኤክስፐርቲዜን ነው እንጂ ራሴን አይደለም። ያ ሌላ ራሱን የቻለ ሌላ ፊልድ ስለሚሆን ማለት ነው። ምን ሚስኮንሰፕሽን ይፈጥራል መሰለሽ? እንደዚህ አይነት ነገር በብዛት 17 16 ዓመት የሆኑ ያንግ ጄኔሬሽኖች እንደዚህ አይነት በሚያዩበት ጊዜ በቃ ሴትነት ማለት በቃ በተወሰነ እድሜ ክልል ላይ ያሉ ውበታቸው ላይ ፎከስ የሚያደርጉ አቋማቸው ላይ ያለ ብቻ ነው የሚል ሚስኮንሰፕሽን ይኖራቸዋል። ገባል? ከዛ በኋላ ስራ ላይ ሲወጡ በቃ እኛ መማራችን ምንም ጥቅም የለውም፣ የስራ ልምዳችን ማግኘታችን ምንም ጥቅም የለውም፣ ስለዚህ እኛ እንደዚህ አይነት ነገሮች እናደርግ የሚል ሚስኮንሰፕሽኖች ይኖራሉ። ቅድም ደግሞ ጉዳት ያለው በብዛት ባሮች ላይ ካያችሁ ሰዎች ሊጠጡ ነው የሚመጡት። በተለይ ባህሪ ላይ ያሉ ሰዎች ለምሳሌ ደብሯቸው የመጣ ከስራ ቦታ ተባረው የሚመጡ ምናምን ሰዎች ናቸው እና አንድ ሁለት በሚሉበት ጊዜ የራሳቸው ፐርሰናሊቲ አይደለም የሚኖረው። ይሄ እንስሳዊ የሚባለው ፐርሰናሊቲ አለ፣ ኢድ የሚባለው ፐርሰናሊቲ አለ። ከዛ በኋላ ያችን ሴት ባያት ቁጥር፣ አጭር ቀሚስ ለብሰው ባያት ቁጥር ምንድን ነው ይሄ ወስዌ ትንኮሳ የሚባለው ቨርባሊ ሊሆን ይችላል፣ አካላዊ ሊሆን ይችላል። እንደዚህ አይነት ጥቃት ራሱ ሊደርሱባቸው ይችላል። እዚህ ላይ እሷ እንደፈቀደች ነው የሚቆጠረው፣ ላይክ ባለባበሷ ማለት ነው። ይሄ ኢሹ እንደውም ብዙ ጊዜ አሁን ሰዎች እያነሱት ነው በመጠጥ ቤቶች ዙሪያ ምናምን፣ ሴቶች እንደዚህ አጭር ልብስ ማስለበስ ብዙ ሰው ያነሳዋል በኮምፕሌን ማለት ነው። ላይክ ስርዓት ማስያዝ ያለበት አለ። የሰራተኛና ምናምን ማህበር የሚባል ኃላፊነት ያለበት ተቋም አለ። የሰራተኞች መብት የአሰሪዎችም ደግሞ ግዴታ አለ። ምን የዩኒፎርም አይነት እነዚህን ነገሮች የሚቆጣጠር አካል ካለ ኢትስ ኢዚ ማስቆም ይቻላል። ቤቶቹ ምን ስራ እንዳይሰሩ ማድረግ ይቻላል። ገብሻላ? ሲምፕል ነው። እኔ እያንዳንዱ ግለሰብ ኃላፊነቱን መወጣት ይችላል ብዬ አላስብም። አስገዳጅ ነገር ደግሞ የሚገዛው ዜጋ አለ። ገብሻላ? ሁሉም ሰው በምክር ሁሉም ሰው በሞራል ምናምን ሊመራ አይችልም ሀገር ላይ። ስለዚህ ምንድነው አሁን ብዙ ጊዜ ካያችሁ የፊልም ኢንዱስትሪ ትወና የምትሰራ ሴት እኔ ተውት እሺ፣ እንደው ላይክ በታሪክ ራሱ ዴቨሎፕ አደራረጋችን ሁልጊዜ የምትፈቀረው ሴት ምን አይነት ሴት ነች? በጣም የምታምር ቆንጆ ነች የምትፈቀረው የሚል ከደራሲው ጀምሮ ነው ችግር ያለው። ስክሪፕቱን የሚገዛ አለ። ስለዚህ ቆንጆ ያልሆነ ሴት የመፈቀር እድል የላትም። ስራም ላይ ይመጣል፣ ፍቅርም ላይ ይመጣል። አሁን ህንዶች ላይ ካያችሁ የፊልም ኢንዱስትሪያቸውን ብታይ ትልልቅ ነገሮች ላይ ነጮቹ አይደል፣ ጥቁር አለ፣ ነጭ አለ፣ ቀለም ብለያ ኢቨን ጥቁሮቹ አይመጡም እንድንት ላይ። ስለዚህ አግሊዎቹ እንት ይሄ ጽዳት ምናምን ውስጥ የሚያጸድ ወደዛ ያደርላው ነው። ስለዚህ ምን አስታወሳችሁ ይመስላችሁ? የሆነ ጊዜ ላይ የቲያትር አርት የምትማር ጓደኛ ነበረችኝ እና ቆንጆዬ ናት በጣም እና ሲኑ መሳሳም ነበረው እና እኔ መሳሳም አልፈልግም አለች። ከዛ እንትን ሆነች፣ ጽዳት ሆነች። ከዛ ሁሉም ሰው እያየው ተመልካቹ የሰጠው አስተያየት ምን ነበረ? የቤቱ ባለቤት መሆን የነበረባት ጽዳቷ ነበረች። እሷ ቆንጆ የሆነ እያለ እሷ ነበረች እንደዛ መሆን ያለባት ለምን እንዳተደረገ የሚለው ነበር። ኮንቨርቱ ስለሆነ በቃ ኦልሞስት የዌስተርኑ ነገር ኮንቨርት አድርገናል። ያኛውን ባህል ማስቀረት አለብን እኛ በራሳችን መልክ በራሳችን ባህል። ምክንያቱም ሰዎች ስንባል አስተሳሰባችን አመለካከታችን ሁሉ የተለያየ ነው። በጣም ደስ ይላል እና ሁሌ መልኳ የምትቆይ አሻንጉሊት ብቻ ነች። አንዳንድ ነገሮች በቃ እንደሆኑት የሚተዉ ነገሮች አሉ። ኮምፕሌን ልናደርግባቸው እንችላለን፣ ልክ ላይሆኑ ይችላሉ። አለም ብዬ ነው የምገልጽ። እኔም ስለምኖርበት ቆንጆ መውደዱን ቆንጆ መከተሉን ቆንጆ ማሳደዱን አይተውም። ገብሻላ? ግን ደግሞ ቆንጆ ፍለጋ ቆንጆ ስላልሆነች ተብሎ አንድ ሴት ስራ እንድታጣ መሆን የለበትም። እኔ እንደ አንድ ግለሰብ ወይም እሷ ስራ ቦታ ስንሆን ስራው ላይ የሚያስፈልገውን ሰው የመቅጠር የሞራል ግዴታ እንዲኖረን ህግ ሊያስገድደን ይገባል። ስርዓቶች ሊበጁ ይገባሉ ምናምን። ህግ አያስገድድህማ። ኖ ኖ፣ ቅድም እንዳልከውን አመለካከትህ ላይ ከአሁን ቅድም ቆንጆ ሞዴል እንቀጥላለሁ እኛ አለም ቆንጆ እንዲኖር ካልክ እኮ አጠፋፈሱ በሰዎች በመልክ ምክንያት በስራ እድል ራሱ ወደ ኋላ ይቀራሉ የሚል ነገር ካለ ስርዓት ሊበጅለት ይገባል። ለምሳሌ ሰዎች ይፈተናሉ አይደል? የተለያዩ ስክሪኒንግ ሌቭሎችን ያልፋሉ። ስለዚህ ውጤት በግልጽ እንዲለጠፍ ማድረግ ይገባል። ግልጽ ከሆነ ሰዎች ኮምፕሌን ካላቸው ሄደው ይጠይቃሉ። ያንን ደግሞ የሚቆጣጠር አካል ሊኖር ይችላል በተቋም ደረጃ። እዚህ ቤት ውስጥ በምንም አይነት ስራ ውስጥ የሚሰራ ሰው እኛም ብንሆን ባለባበሳችን ይህንን ነገር አታርጉ አድርጉ ብለን ለማስገደድ ባለቤቱ የሞራል ኃላፊነት ላይ ሰማ ይችላል።
ገብቻል የሰራተኛው መብት ግን ለማስጠበቅ ተቋም ነው የሚያስፈልገው ስለዚህ ተቋም ደረጃ አሁን እንደው የአገር ምክር ተመካክረን ማለት ነው ዓለምን ቆንጆ ከመወደዱ እንዴ ለምን እናስቀረው አናስቀረው ግን ሁሉም የራሱ ኢንዲቪዲዩዋል ይመጣል አመለካከትና ቆንጆ አልካሴት ስለ ሶሉሽን ካወራን ወደ ተቋም ነው መሄድ ያለብን ላይክ ተቋማት ዲስክሪሚኔት ማድረግ የለባቸውም ምን ነው ተቋማት ኮሶጎች ናቸው እንጂ ለምሳሌ አንድ ደራሲን በቃ ቆንጆ ሴት ስሎ ተፈቃሪ ተወዳጅ ምእና በቃ ንግስት አርጎ ከመሳል የሚያግደው ምንም ነገር የለም ገብሻላ ምናክሽ ነገር ስለዚህ እሱ ይከተላል ፊልሙም ጋር ይሄዳል እና ሶን እሱናቸው አገባ ተጽኖ ፈጣሪ ሆኖ ሰዎች ደራሲን በላቸው የፊልም ኢንደስትሪን በላቸው ምንም በላቸው የነን የነበረውን አመለካከትን በለው ስቴሮታይፕ ነው አይደል ይሄ ያንን ሁሉ ግዜ በነገራቸው ውስጥ ያስቀመጡት የሚሄዱ ከሆነ አሳሳው ይከተል ቆያ እንዲያውም አሁን ለምሳሌ ለዓለም አስተዋወስከኝ ላይክ ስድስተኛ ክፍል ያደን ማርያምና እንትን ነበር ኤልሳቤት እና ምን እንመራረጥ ነበርና ማለት ነው የተወሰነ ነው በጣም መያዝ እንችል ስለነበረ ማርያሞች እንሆናለን ብለን ተስፋ አድርገን ይያለ ምንም የማትችል ጸጉሯ እዚህ ጋር የደረሰ በጣም ቀይ ያው ሙስሊም የሆነች ሊሊ ሙሰይድ ምትባል እሷ ነች ማርያም ሆን ተባለ እውነት ተሰብስበ ስድስተኛ ክፍል ነው ማራ ተሰብስበ እሷ እኮ አትችልበት መሸምደድ ለምንድነው እኛ ማርያም ማንሆነው ብለን ጠየቅንና ይሄን ነገር በኋላ ላይ የሆነ የህይወትም ሻ መጻፍ ላይ አየሁት እሷም ጥቁር ስለነበረች ማርያም ጥቁር አትሆኝም ተብላ ማለት ነው ስለዚህ ኢንስቴሪዮታይፕ የከታተልን እንሄድ ከሆነ አሁንም ድራማዎቻችን ላይ ማርያም ጸጉሯ ረጅም እና ቀይ ከሆነች አሁንም ማለት ነው ኦር ኤኒ ፊልም ላይ ቆንጆዋ ሴት እንደዛ የሆነች የምትሄድ ከሆነ ያለውን እንትን ያስፋፋ ሆኖ የምትሄደው ኖ እኔ ምን መሰለሽ እኔ ማስበው ነገር ልክ ነሽ አሁን ልክ ያለው ነገሮች አሉ ግን ዓለም የሆነ ሰው ሁሉም ነገር እየተሰራ ነው አለ እየተከናወነ ሜዶ ሰዎች እየሞቱ እየተቀበረ ሰርግ እየተደረገ ማለት አንድ ቦታ ላይ የሆነ ፎከስ ፖይንት ኖርን ዓለም አንድ ላይ ሊያወራ አይችልም ገብሻላ ነበሩ ነገሮች እነዚህ ረጅም አመት ስር የሰደዱት ነገሮች እየገዙ መቀጠላቸው አይቀርም ግን በብዛት ሲሆን አሁን ለምሳሌ ሰራተኛን ኢምፓክት ያደርጋል በብዛት ሲሆን የግለሰብ ስሜት የግለሰብ ስሜት ነው ግን ይሄ ተቋማት ሲሆን የሚጨቁን ሲሆን ሌሎችን ወደ ኋላ የሚያስቀር ሲሆን እሱን ለማስተካከል እንደ ሶሉሽን ስለላለ ማለት ነው ሶሉሽን ማለት የሚጨቁን ማለት ነው ነው እነሱን ማስተካከል የሚችለው ማለት ነው አለ ተቋም በራሱ አለው ይሄንን ነገር መቆጣጠር ያለበት ላይክ በቅጥር ውስጥ ፌርነስ አለ ወይ በስራ ውስጥ እንደዛው ማስተካከል የለበትም እይታችን ነው እንደዛው ያለው ነው ሶሉሽን እጂ አለ አሁን እኮ እኔም እኮ እናንተ ጋር ነው ይሄንን ማወራው አይደለም ነው እኔ በተቋም ደረጃ ነኝ እኔ በመንግስት ነው ለምሳሌ ማናቆመው ነገር አለ ለምሳሌ አሁን ዋካንዳ ሚን ፊልም አይተዋል አይደል እዛ ላይ ያሉት ካራክተሮች ምን አይነት ናቸው ጥቋቁሮች ናቸው ጥቁሮች ናቸው በቃ እኛንም ይመስሉ ናቸው አይደለም ስለዚህ እዛ ጋር መታየው ለምሳሌ አንዲት ጥቁር ሴት ያንን አይታ አሃለ ካስቲንግ እንዲሞን ይችላል እንድት ማድረግ መቻል አለበት ኢንደስትሪው ቅድም አንተ እንዳልከው ግን ሁሉ ኢንደስትሪው ቀዩና ጸጉራ ረጅማን ልጅ ብቻ ያመጣ ቁጭ የሚያደርግ አንድ ምሳሌ ብቻ ልንገርሽ እኔ አሁን ለምሳሌ እኔ ማድነቅ ፈልግ ማለት ነው በዚህ ዙሪያ እኔ መልክ ምናምን ሳላይ በአምሯ ብቻ ያደነኳት ያን ያህል አትራክቲቭ ያለውን ሴት ብዬብን ለማመስገን ራሱ አይመችም ታሩ ለምን ታክመዋለ እንደይባል ታክቡን እንዴ ባለ እንዴ በጀመረ ደረጃ ቆይና ለሷ ብዙ ጊዜ አሁን ያወራነው ኮምፕሌን አለ አይደል እንተማመና ማታመራት ኢንዱስትሪዎቹ በጣም ለመልክ ለተክለ ቁመና ትኩረት ሰጣሉ ብለን ኮምፕሌን አደረገ ዘጋል አይደል ከዛ ደግሞ እዚሁ ኢንዱስትሪ ውስጥ ግን በአምሯቸው ብቻ ማደንቃቸው ሴቶች አሉ ብል ገብሻላ አምሩ